ሰላም ጤና ይስጥልኝ እንዴት አላችሁ የባራህ ቴክ ቤተሰቦች ተስፋ ነኝ ዛሬ ደግሞ በአዲስ ቪዲዮ ተመልሰናል Cryptofy.ca ክላውድ ማይኒንግ ፕላትፎርም ሲሆን በBNB በTRX በደውል እና በቤተሰብ በእነኚህ ባሉት ሁሉ በአራት አማራጮች ፍሪ ማይን ማድረግ ትችላላችሁ እንዲሁም ደግሞ ኢንቨስት አድርጋችሁ ማይን ልታደርጉ የምትችሉባቸው አማራጮች ያሉበት ዌብሳይት ወይም ደግሞ ፕላትፎርም ሃይንካም አለው 3 ሌቭል አፊሊየት ፕሮግራም እና ራንደም ቦነስ ይኖረዋል ይላል እዚህ ጋር እንደምታዩት አሁን የምንገኘው እንግዲህ ፈርስት ሬጂስተር ስታረጉ 2% ፐር ዴይ እና 180 GH ፐር ሰከንድ ቦነስ ታገኛላችሁ ይላል እንደገና ደግሞ 3% ልታገኙ የምትችሉባቸው ከ$1 ጀምሮ ወይም ደግሞ 40 GH ፐር ሰከንድ ማይኒንግ ፓወር ስትገዙ ማለት ነው እዚህ ጋር ቀደም እንደነገርኳችሁ በBNB ባይናንስ ኮይን በትሮን TRX በዶጅ ኮይን እና በBTC በቲክ ማድረግ ትችላላችሁ ማለት ነው ለምሳሌ እዚህ ጋር እንደሚነግረን በBNB ኢንቨስት ብታረጉ አንድ BNB ኢንቨስት ብታረጉ ወደ $330 ማለት ነው በዛም ደግሞ 13203 ጊጋሄርዝ ፐር ሰከንድ ማይን ማድረግ ትችላላችሁ በ30 ቀን ውስጥ $396 ጌል ልታረጉ ትችላላችሁ ይለናል ማለት ነው ይሄንን ዌብሳይት ሌጂት ነው ይከፍላል አይከፍልም የሚለውን ከማየታችን በፊት ግን ለባራህ ቴክ አዲስ ሲሆናችሁ ሰብስክራይብ እንድታረጉ ልክ ሰብስክራይብ ካረጋችሁ በኋላ ደግሞ ወደ ታች በመውረድ ኦል ምትለውን ሁሌ የምለቅላችሁ ቪዲዮ ኖቲፊኬሽን እንዲደርሳችሁ እንድታረጉ በአክብሮት ተጠይቃለሁ ይሄን ቪዲዮ ላይክ በማድረግ እንድትጀምሩ በትህትና በመጋበዝ ማንኛውም ሐሳብ አስተያየታችሁን ኮሜንት ላይ እንድታስቀምጡልኝ በአክብሮት ተጠይቃለሁ ሌጂት የሆኑ እውነተኛ ማረጋገጫ ያላቸውን የተለያዩ ክሪፕቶ ማይኒንግ ዌብሳይቶችን እየሰራው አቀርባለሁ በዛ ላይ ያላችሁ ማንኛውም ሐሳብ አስተያየት ኮሜንት ላይ እንድታስቀምጡ በመጋበዝ አሁን ቀጥታ ወደ ዌብሳይቱ እንሄዳለን ማለት ነው ልክ ዌብሳይቱ ላይ እንመጣና እዚህ ጋር እንደምትምሉት እናንተ አዲስ ከሆናችሁ ሬጂስተር ትላላችሁ እኔ ግን አካውንት ስላለኝ ሎጊን እለዋለሁ ሎጊን ስትሉ ኢሜይላችሁንና ፓስወርዳችሁን ያስመርጣችኋል ቀጥታ በኢሜይላችሁና በፓስወርዳችሁ ትገባላችሁ ማለት ነው አሁን ሎጊን እያደረገልኝ ነው እንዳለው ኮኔክሽን ፍጥነት የመዘግየት ወይም ደግሞ የመፍጠን ባህሪ ሊኖረው ይችላል ልክ ሳይን ኢን ብላችሁ ሲገቡ ይሄው እዚህ ጋር እንደምታዩት ምን ይላል ወደ 0.0000016586 የሆነ BNB አለኝ ወደ 132 TRX ፓወርም ወደ 409 ሲሆን በቢትኮይን ደግሞ 0.0000001498 እና በዶጅ ኮይን 0.000064 አካውንት ላይ አለ አሁን እዚህ ጋር የሚጠበቅብኝ ምንድነው ቀጥታ ዊዝድሮል እና ይከፍላል አይከፍለው የሚለውን ነው የምናረጋግጠው በትሮን በTRX ስንት ነው ዊዝድሮ ማድረግ የምንችለው 72 TRX ላይ ከደረስን ቀጥታ ዊዝድሮ ማድረግ እንችላለን ይላል ስለዚህ ፍሪኩዌንትሊ አስክድ ኩዌስችን ላይ መታገኙት መልስ ነው ቀጥታ አሁን እንመጣና እዚች ጋር እንደምትመለከቱት በትሮን ወይም ደግሞ በTRX 135 በመጥተለው ቀጥታ ምንድነው የምናረጋው ዊዝድሮ እንለዋለን ልክ ዊዝድሮ ስንል ያለንን ባላንስ ያሳየናል 135.064 ያለን በምንድነው from coin balance በTRX ነው ዋሌታችንን እናመጣለን ማለት ነው እስቲ ትረስት ዋሌታችን ጋር እንሄድና አሁን እዚህ ጋር እንደምትመለከቱት እንግዲህ አሁን ወደ ትረስት ዋሌት ላይ TRX አድራስ ቻናሌን ያለው ይሄንን መጣና አድሬሱን ኮፒ እንለዋለን ልክ ኮፒ አድሬስ ብሎናል ቀጥታ እንሄድና አሁን እዚህ ጋር ፔስት ነው የምንለው ፔስት እንለዋለን ቀጥታ ከዚህ ዊዝድሮ እንላለን access denied not enough right አያችሁ እስካሁን የለፋችሁበትን እንደማይከፍላችሁ ነው ስለዚህ Cryptofy.ca የተባለ ዌብሳይት ፔመንት አይከፍልም እንዳትሸወዱ ሌላው ማረጋገጫ ትረስት ፓሌት ላይ ወይም ደግሞ ብዙ ሳይቶችን ኮንፊርም ከመናረጋባቸው አንዱ ዌብሳይት ትረስት ፓሌት ላይ የተሰጠውን Cryptofy ሊሚትድ ወይ ደግሞ Cryptofy.ca የተባለው ካምፓኒ ስንት ሬቲንግ እንዳለው እኔ አሁን ያለነው ግንቦት ወር ላይ ነው 3.7 ተሰጥቶታል አሁን ማሳያችሁ በሙሉ ግን ይኸውላችሁ do not invest እዚህ ላይ ምንም ኢንቨስት እንዳታረጉ ከሁለት ቀን በፊት የተሰጠ ኮሜንት ነው ስካም ነው ይላል ይኸው እዚህ ጋር I don't want to write this review ይላል መጻፍ አልፈልግም ግን ጽፎታል የተጻፈው ነገር በሙሉ ግን አንድ ነው የሰጠው totally scam site እንዳትሸወዱ total scam there are devious they make it impossible አይከፍላችሁ ኢንቨስት ካላረጋችሁ when the minimum withdrawal threshold ሚኒመሙ ላይ ሲደርስ ከዛ በኋላ ግን እንደማይሰጠኝ ነገረኛል
ይሄ የምታያቸው አንድ ከአምስት አንድ የሰጡ ናቸው ምናልባት ሲጀምር አካባቢ የተወሰኑ ከፍሎ ሊሆን ይችላል 5 የሰጡት ነበር እነኚህ ግን ከረንትሊ አሁን ባለው ይሄን አሁን ብናየው ሜይ 5 ነው እንደገና ደግሞ ወረድ ስንል ሜይ 1 አሁን እየከፈለ አይደለም ስለዚህ ክሪፕቶፋይ ይከፍለናል ብላችሁ ተስፋ እንዳታረጉ ምንም አይከፍላችሁም ኢቭን እዚህ ጋር ምን እንደሚል ልንገራችሁ only today the bonus plus 5% to the deposit when replenishes from 25 ከ$5 በላይ ስትከፍሉ 5% ዶላር ታገኛላችሁ ወይም ደግሞ ቦነስ ታገኛላችሁ ይላል ይሄ በሙሉ ግን ውሸት ነው ስለዚህ ይሄንን ዌብሳይት እንዳትጠቀሙ እንዳያጭበረብሯችሁ ምንም ሳንቲም ኢንቨስት እንዳታረጉ ይሄን ማረጋገጫ አቅርቤላችኋለሁ ማንኛውም ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝ በሌላ ቪዲዮ እስከምንገናኝ ይሄን ቪዲዮ ላይክ ማድረግ እንዳይረሳ በእያላችሁበት ቸር ሰንብቱልኝ ሰላም ቆዩልኝ